የህወሓት ዝርፊያ በመንግስትነትና በአሸባሪነት ዘመኑ የእናት ወተት የግድ የሆነውን ያህል ለህወሓትም ሌብነት መኖሪያው ነው። ህወሓት ለምን ዘረፈ አይባልም። ዝርፊያና ህወሓት የአንድ ሳንቲም ሁለት ገጽታ ናቸው። ህወሓትን ጠንቅቆ የሚያውቅ ይህንን ዘረፈ ያንን ሰረቀ ሲባል ቢሰማ አይገረምም። ምክንያቱም ስያሜው ዘራፊ የሚል ፍች ያለ ይመስል ከውልደቱ እስከ ሽፍትነት ዘመኑ ከዝርፊያ ቻር ተጣብቆታልና። ማንም ሚዛናዊ የሆነ ሰው ሁሉ ብዙም ሳይደክም ትንሽ መለስ ብሎ የዚህን ዘራፊ ድርጅት በትግል በመንግስትነትና በሽብር ዘመኑ ያለውን ታሪኩን ቢመለከት የተባለ ሁሉ ስህተት አለመሆኑን ይረዳል። ህወሓት ያልዘረፈው ምን አለ? ምንም። ያልተዘረፈበትስ ወቅት ይኖር ይሆን? በጭራሽ። በረሃ እያለም ዘርፏል፣ መንግስት ሆኖም ዘርፏል። አሁን ደግሞ አሸባሪ ሆኖ ዝርፊያ ላይ ነው። በኢትዮጵያ ታሪክ ለንጹሐን ዜጎች የተላከን እርዳታ ዘርፎ በመሸጥ መሳሪያ የገዛ ድርጅት ከህወሓት ውጪ ማንም የለም። በ1977 ዓ.ም በኢትዮጵያ በተለይም በትግራይ ክልል ተፈጥሮ በነበረው ድርቅ ሳቢያ ለተጎዱ ወገኖች ከምዕራባውያን የተሰበሰበውን 95 ሚሊዮን ዶላር በወቅቱ የነበሩት የህወሓት አመራሮች እንደዘረፉት ዛሬ ሌብነታቸው ተጋሪ የሆነው የያን የቢቢሲ ዘጋቢ ማርቲን ፕላውት በወቅቱ በሰራው ዘገባ አጋልጧል። የትጥቅ ትግሉ አብቅቶ መንግስት ከሆነ በኋላም ህወሓት ስርቆቱን ከፍ አድርጎ አገርን ወደ መዝረፍ አሳድጎታል። ላለፉት 27 ዓመታት ኢትዮጵያን ሜቴክ እና ኤፈርት በሚባሉት ድርጅቶች አማካኝነት ኢትዮጵያን የፈለገውንና የቻለውን ያህል ዘርፏል። በተለይም ኳርተር በመባል የሚታወቀው የጦር አለቃቸው ሶማሌ ክልልን እንዴት አድርጎ እንደበዘበዘ የሚያውቅ ያውቃል። የበላይነቱ በቃ እንደሌላው ክልልና ህዝብ እኩል ሁን ሲባል አኩርፎ መቀሌ ከገባ በኋላም ጊዜ ጠብቆ ጥቅምት 24 ቀን 2013 ዓ.ም የሰሜን እዝ ላይ ጥቃት ፈጽሞ የአገሪቷን የጦር መሳሪያ ዘርፎ ወስዷል። ድርጅቱ ሌባ ነዋ። ይህ ዘራፊ ቡድን በአማራና አፋር ክልል ገብቶ ከፈጸመው ወንጀል ጎልቶ የሚሰማው የግድያና ዝርፊያ ታሪኩ ነው። የመንግስት ተቋማትን፣ የባለሀብቶችን ንብረት፣ ፋብሪካዎችን፣ የአርሶ አደሮችን ሊጥ፣ ሽሮ፣ በርበሬና ድፍድፍ ሳይቀር ዘርፎ የወሰደው ይኸው ህወሓት ነው። ምክንያቱም ህወሓት ሌባ ነው። ይህ ዘራፊ ስብስብ ኮምቦልቻ የተባበሩት መንግስታት ድርጅትን የእርዳታ መጋዘን መዝረፉም በወቅቱ ተገልጿል። ትንሽ ቆየት ብሎ ደግሞ ሁላችንም እንደምናስታውሰው የዚህ ዘራፊ ቡድን ታጣቂዎች አዋጊ የነበረና ኮሎኔል ገብረ ህይወት ገብረ አላፍ የተባለ ሰው ሲማረክ አብሮት ምን ተገኘ? የተዘረፈ የህፃናት አልሚ ምግብ። ዝርፊያ አመሉ የሆነው ህወሓት የእጅ አመል ሆኖበት ለእርዳታ የገቡ ዓለም አቀፍ ድርጅቶችን ዘርፏቸዋል። ድርጅቶቹ በተደጋጋሚ ይዘረፉ እንደነበር በጭምጭምታ ሲነገር ቢቆይም የአሁኑ ዝርፊያ ከአቅማቸው በላይ ሲሆን በዓለም አደባባይ ህወሓት ዘረፈን ሲሉ ተናግረዋል። ህወሓት እንደለመደው ወደ የዓለም ምግብ ድርጅት መጋዘን ገብቶ 570 ሺህ ሊትር ነዳጅ ዘርፎ ወስዷል። ዓለም ይህንን ሌብነት በአንድ ቃል እያወገዘ ይገኛል። እኛ ግን አይገርመንም፣ ምክንያቱም ህወሓት ሌባ ነው። ዓለም ዛሬ ካዝናው ሲነካበት ጩኸ እንጂ በዚህ ዘራፊ ቡድን አገር ስትዘረፍ እንደኖረች ሁሉም የሚያውቀው ሀቅ ነው። መፍትሄው ዝርፊያውን ሳይሆን ዘራፊውን ማውገዝ ነው። ህወሓት ከሚሰርቀው ሀብት ንብረትን በላይ ከትግራይ እናቶች እያስገደደ የወሰዳቸው ወይም የዘረፋቸው ህፃናት ልጆች እጣ ፋንታ ዓለምን ሊያሳዝነው በተገባ ነበር። ይህ ግን አልሆነም። ይልቁንም ዛሬ ድረስ ዓለም ለዚህ ቀማኝ ድርጅት ሆዱ ይባባል። ኢትዮጵያውያን ግን በህወሓት ላይ ያላቸው አቋም ያኔ በፋሽስት ጣሊያን ላይ ከነበራቸው አቋም ጋር ፍጹም አንድ አይነት ነው። ይህንን እውነታ ያልተረዳ ካለ የህግ ማስከበሩንና የህልውና ዘመቻውን ብቻ መመልከት በቂ ነው። ህወሓት ዘራፊ ገዳይና ባንድ ድርጅት ነውና ሁሉም ኢትዮጵያዊ አንድ ላይ ዘምቶ ወደ ዋሻው መልሶታል። አሁንም ኢትዮጵያውያን ለዚህ ዘራፊ ድርጅት ያላቸው አቋም ተመሳሳይ ነው። ህወሓት ድሮም መንግስትም አሸባሪም ሆኖ ያው ሌባ ነው።